سلام تينستلني يتكبراتو تاملكاتو ساتشين اي Global Miracle Ministry جيميم تلفزيونو يا جيميم كتامر جاوچون يزلاچو كربنال بقدميام ارستا زيناوچون نغراچو يا ايتوبيا وانجلاش بيتاكريستان مكان يسوس لا علما قف يا ميسيون اغلغلوت كفتهنيا استواصو لا بركتو سينيروسوچ اوقنا ساتچ يا هاراشنكور مولونجيل امانچ بيتاكريستان لا هولت يونجيل 40 اوقنا ساتچ كا هاغراي گوداچ مكاكل بأمريكا يمنرو يا أسرار تامتو إثيوبياوي هيمن بكالا يهولت شيخ حاسوس يتراجي تمرا مارو تشل ما تناشن نفا كوجي بأفغانستان بكانات لينات لولة نياقزي رئدا مريت مكساتون تنقر كمرجاو تشوغا براتشو كوي تمرا رغو اللي تمسكن منكسنين ودززو سنالف كرامي يمنا جنيو مفساكنو نوچيني هونال يا إثيوبيا ونجاحت بتكريستان مكان يسوس بعلم أقف يا ميسون أغلغلوت لاي كفتن يحصوص ولا بركة توسيني رسوج وكنا ستالج بيامتو ترور لاي بميكبرو يا بتكريستاني تو يا ميسون كاللاي مهابر مؤمنان بمستبابر لعلم أقف يا ميسون أغلغلوت كفتن يقرزب أحصوص ولا سبا سبو يدبو إثيوبيا سيني روس جنبي جورغا سيني روسنا ما أكل دبو إثيوبيا سيني روس وكنا ناش لما تبرك طول بألتو يمر أب سينودوس بأم مكاي كمهابر مؤمنان بتسبة سبا سواتو كفتن يابلج أب ماسا يتليو تشلامي هونوال مرجاو يا إيتوبيا ونغاية بتاكريستان مكان يسوسنو كزيو كمكان يسوس كابت يازا مرجا يا إيتوبيا ونغاية بتاكريستان مكان يسوس لماتنا مهابر يأقلوت كوميشن بتلايو بوتا مهابر يدقافو جنا ستنا مسلتون استاوكا لازينا لتلايو يا كوميشنو واتت المرجاوش بالدرباتشن مارتا أرغاو اندامي كتلو تاك أربوالج يا إثيوبيا ونجلايت في تكريستان مكان يسوس لماتنا مهابرة أغلقلوت كوميشن ويم EECMY DASSC SIL لنا EECMY ماكالاي صفات بيساراتين وج يكتتل كمغاما تدياج إلناتنا تمرت سلطانا وستوال عندهم كوميشنو باقو جيزونا دولارا دي واردا سوست إلاماي تدرق باتشوك أبالوج أوروني تيرو باتشارا يمهابرة سباك أفنورو ماستوالك بروجكتين ستاقبر كويتوال ፕሮጀክቱ በገቢ ማስገኛ ተግባራት እንደ ሪሳይለንት ሊቨልሁድ ዋሽ ዊመን ኢምፓወርመንት ያሉ አካላት አሉት። ፕሮጀክቱ 50HH ወይም 27FHHS በዘር 22.5 ኪሎ ግራም ጤፍ ስርጭትን በመደገፍ የሰብል ብዛትን ያበረታታል። እንዲሁም 50 ዶር ሴቶችን በፍየል በአንድ ሰው ሁለት ፍየሎችና አንድ የውሃ ቅድም በማስተላለፍ ድጋፍ ያደርጋል። የፕሮጀክት ከ5640 ወይም 2887F በላይ ህዝቦችን በቀጥታ ተጠቃሚ ያደረገ ነው። የፕሮጀክቱ አመታዊ በጀት 3.5 ሚሊዮን ብር እና በPADD የተደገፈ ነው። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ነው። يا خارج شنكور مروانجيل أمانج بيتا كريستان لهولة يوانجيل أربعينوتش وكنا ستالج كأسرازت إنسرسا جمرو بمسراك إثيوبيا وانجيل بمسبك بيتا كريستان بمتكال بزونا ساتن لجيتا بممارك اليوم لبزوج عبات بمون يميتا وقوت باستر إتاچاننا باستر تكلا مدهن بحارج شنكور مروانجيل أمانج بيتا كريستان تلقو ستاديا بتزيقا جاكم فراسلاي بتعمل الناس العقل قلاتشون نامسا قنال بمالت يا كابا يمال بسنا يوكنا سرتفكي تبركتو لاتشول ቤተክርስቲያኑ በእግዚአብሔር ቤት እንደማገልገል ትልቅ እድልና ክብር የለም እግዚአብሔር እድሜና ጤና ይስጣችሁ ብላለች መረጃው የሐረሸንኮር ሙሎንጌል አማንጅ ቤተክርስቲያን ነው ተመልካቾቻችን የጄሚ ወክታይ መረጃዎች አሁን ወደ እናንተ መረሳቸው እንደገጠሉ ሲሆን በማስከተል አንድ ሀገራዊ ጉዳይ እንመለከታለን በአሜሪካ የሚኖሩ የ14 አመቱ ኢትዮጵያዊ ሂመን በቀለ 2023 የታዳጊ ተመራማሪዎች ሽልማትን አሸንፏል ሂመን ሽልማቱን ያገኘው የቆዳ ካንሰርን የሚከላከል ሳሙና ፕሮጀክት በማቅረብና በሱ ደረጃ ካሉ ታዳጊ ተመራማሪዎች ጋር ተወዳድሮ በማሸነፉ ነው። ሂመን ውድድሩን በማሸነፍ የ25000 ዶላር የተሸለመ ሲሆን ከፍተኛ የአሜሪካ ታዳጊ ሳይንቲስት የሚል ማዕረግም ተሰጥቷል። በቀጣይም በተራላቅ ተመራማሪዎች ስር ሆኖ ከፍተኛ ስልጠና የሚያገኝበት እድል ይመቻችለታልም ነው የተባለው። ለቀጣይ ሳይንሳዊ ምርምሩም ሁለገብ ድጋፍ የሚያገኝበት ሁኔታ እንደሚፈጠርለት መገለጹን የኢትዮጵያ ዲያስፖራ ግብረት መረጃ ያመለክታል። ከውጭ ወዳገኘናቸው መረጃዎች ስናልፍ ቀዳሚ የምናደርገው አህጉራችን አፍሪካ ይሆናል። በአፍሪካ በሴት ልጅ ግርዛት ምክንያት በአመት 44000 ያህል ልጃገረዶች ህይወታቸውን እንደሚያጡ ጥናት አመላከተ። ባልደረባችን ቤተልሔም ደረጀ በዝርዝር ተመልክተዋለች። ይፋ የሆነው የጥናት ውጤት ትኩረት ያደረገው ኢትዮጵያ፣ ቤኒን፣
ቡርኪና ፋሶ፣ ካሜሩን፣ ቻድ፣ ኮት ዲቨር፣ ግብጽ፣ ጊኒ፣ ኬንያ፣ ማሊ፣ ኒጀር፣ ናይጄሪያ፣ ሴኔጋል፣ ሳራሊሆን እና ታንዛኒያን በጥናቱ አካቶ ነው። በሀገሪቷ በኤችአይቪ ኤድስ፣ ኩፍኝ፣ ማጅራት ገትር፣ በተመጣጠነ የምግብ እጥረት፣ በአካላዊ አደጋ፣ በትክትክና በመሳሰሉት ከሚሞቱት በላይ በሴት ልጅ ግርዛት ህይወታቸውን የሚያጡት ሴቶች ቁጥር እንደሚልቅ ኔቸር ሳይንቲፊክ ላይ የወጣውን ጥናት ጠቅሶ ኔሽን አፍሪካ ዘግበዋል። በአፍጋኒስታን ከፍተኛ መሬት መንቀጥቀጥ ተከስቶ ከ1000 በላይ ሰዎች መሞታቸው ከተሰማ ከጥቂት ቀናት በኋላ በተመሳሳይ አካባቢ ዳግም ርዕደ መሬት ተከስቷል። ሁለተኛው ርዕደ መሬት ረቡዕ ማለዳ የተከሰተ ሲሆን የመጀመሪያው መንቀጥቀጥ ተከስቶ ከፍተኛ ጥፋት ያደረሰው ደግሞ ባለፈው ቅዳሜ ዕለት ነበር። የመሬት መንቀጥቀጡ ዋነኛ ማዕከል ሄራ ተብላ ከምትጠራው ከተማ 28 ኪሎ ሜትሮች ርቀት ላይ በሚገኝ ስፍራ ነው። ረቡዕ የተከሰተው የመሬት ነውጥ ያስከተለው የጉዳት መጠን እስካሁን አልታወቀም። ሆኖም በርካቶች በመጀመሪያው መንቀጥቀጥ ምክንያት ቤታቸው በመውደሙ ላለፉት ቀናት ከቤት ውጪ ለመተኛት መገደዳቸው ይታወቃል። በተጨማሪም ቀደም ባለው ርዕደ መሬት ሳቢያ ለችግር ለተጋለጡ አፍጋናውያን የሚሆን ብርድ ልብስ፣ የምግብና ሌሎች አቅርቦቶች እጥረትም ተከስቷል። የቅዳሜ ጠዋት ርዕደ መሬት ሄራት ከተሰኘችው ከተማ በ40 ኪሎ ሜትር ርቀት ላይ በምትገኝ ዚንዱጃን በተባለች አካባቢ ነበር የተከሰተው። ከዚንዱጃን የወጡ ምስሎች እንደሚያሳዩት በአካባቢው ያሉ መኖሪያ ቤቶች የተከሰተውን አይነት ጠንካራን ርዕደ መሬትን መቋቋም የማይችሉ በመሆናቸው ሙሉ በሙሉ ፈራርሰው አሳይቷል ሲል ቢቢሲ ዘግቧል። ተመልካቾቻችን የዕለቱ የጂሚ ወቅታዊ መረጃዎችን ከማጠቃለላችን በፊት አርዕስተ ዜናዎቹ በድጋሚ እናስታውሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለዓለም አቀፍ የሚስዮን አገልግሎት ከፍተኛ አስተዋጽኦ ላበረከቱ ሲኖዶሶች እውቅና ሰጠች። የሐረ ሸንኮር ሙሉ ወንጌል አማኞች ቤተክርስቲያን ለሁለት የወንጌል አርበኞች እውቅና ሰጠች። ከሀገራዊ ጉዳዮች መካከል በአሜሪካ የሚኖረው የ14 ዓመቱ ኢትዮጵያዊ ሂመን በቀለ የ2023 የታዳጊ ተመራማሪዎች ሽልማትን አሸነፈ። ከውጪ በአፍጋኒስታን በቀናት ልዩነት ለሁለተኛ ጊዜ ርዕደ መሬት መከሰቱን ተነገረ። የተወደዳችሁና የተከበራችሁ የጄሚው ቴሌቪዥን ተመልካቾቻችን ለዛሬ ያዝነላችሁ የጄሚው ወቅታዊ መረጃዎች እነዚህ ይመስሉ ነበር። መረጃዎቹን አዘጋጅቼ ያቀርብኩላችሁ እኔ ተመስገን መንግስቱ ከመላው ከስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውን እንዲዘግብላችሁ ወይም ለሚኖራችሁ አስተያየት መጥቆማ ስክሪኑ ላይ በምታገኙ ስልክ ቁጥር አጭር ጽሑፍ መልእክት ልታደርሱን ትችላላችሁ። ቀሪ የጄሚው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ሰላም።